በት ቦታ ቆም ያንቺ አስባለው ቁጭ ብለኔ ካውጋን በት ቁጭ ብዬ ተክዛለው ጫውታና ሳክሽና አስታውሼ እህላለው ተክዛለሁ አስባለሁ አስባለሁ ግዲያው አንቺም ከተለየሽ ከራክሽኝ አስታውሽኝ በፍቅር ከልብ ካንጀት ከሆድሽስ አታውጭኝ እንዳረሳውሽ ናደራ አንቺም አትርሽኝ አስታውሽኝ ፍቅሬ አስብኝ አስብኝ አስታውሽኝ እንደምን ነሽ ኧረ እንዴት ነሽ እንደምነሽ እንደምነሽ ከተሰናበትሽ ከሄድሽ ቆየሽ ጠብቅሻለሁ መች ትመለሻለሽ ለብቸኝነቴ ለብቸኝነቴ ለአዲሱን ግዳዬ ትካዜ ብቻ ነው መስተናገጃዬ እንደምነሽ ብዬ ሁሌ አስብሻለሁ በቃል ኪዳን ጽናት እጠብቅሻለሁ በቃል ኪዳን ጽናት እጠብቅሻለሁ የኔ ፍቅር በቃል ኪዳን ጽናት እጠብቅሻለሁ አልዋሽም ስበላ አሰብኩሽ አልዋሽም ስጠጣ አሰብኩሽ አልዋሽም ሲመሻ አሰብኩሽ ሲነጋ አሰብኩሽ አልዋሽም እኔ አልዋሽም የእምነት የእውነት ቃሌን ክጃላ በላሽ ያው የመረጥከው ዘፈን ካንተ ጋር የሚሄድ አይደለም ዝም ብሎ ቀጥ ያለ ነገር ነው ካልተሳትኩኝ የባለፈው ዙር ላይም እንደዚህ አይነት አስተያየት ነው የሰጠው አሁንም ተመሳሳይ ነገሮች ነው ያሉት ዜማዎቹ ሲደረደሩ ዝም ብሎ ነው የተቀመጡት እና እሱም ጥሩ አይደለም አለማጥናቱም እንደዛው ተያይዞ ምናልባት ያላጠናህበት የተለያየ ምክንያት ሊኖር ይችላል እሱን በእኛም ችግር ሊሆን ይችላል በአንተም ሊሆን ይችላል ግን ዞሮ ዞሮ አሁን ባቀረብከው ነገር ነው ማውራት ያለብን እና የመረጥከው ዘፈን ካንተ ጋር አልሄደም በጣም ቀጣለ እንደ አራተኛ ዙር ቆሜ ሳየው ትንሽ ደከም ብሎብኛል ይሄ ዘፈን ሲጀመር በጣም አሳዛኝ ነው ብዙ ሰፊ ዜማዎች ናቸው ያሉት በአንተ አዘፋፈን እንደ ኮፒ ማድረግ ነው ግን ውስጥ የሚቀሩ ነገሮች አሉ ለአድማጭኛ ቁጭ ብለን ስንሰማው ማለት ነው ድምጽ ጥሩ ነው በጣም ተንሚላለም ይሄን ያህል የሚረብሽ አይደለም ግን ዜማዎቹ የሚሰሩት የሚፈሱት ዜማዎች አሉ እነሱን ነገሮች ነው ያልነካቸው ሶፊ እንዳለው የማጥናት ጊዜም እንግዲህ ያልኖረህም እነዚህ ነገሮች ናቸው ደሞኛ ደሞ መጨረሻው ድድር ላይ ተመጥቶ እንግዲህ እዚህ ደሞ ማስጠናት አይቻለም ይሄን ታውቀዋለ እና ጥሩ ነው ለወደፊት ተስፋ አለ እንደማያተኛ ጥሩ ድምጽ አለ ኦክታቮንም ስትወጣ በራስ ከሆድ የሚወጣ ድምጾች ናቸው የሰማዋቸው እነዚህ በተለያየ መልኩ ቢስተካከሉ ወደፊት በሌላ ወስራዎችም መሞከር ይቻላል እንደ ውድድሩ ግን እዛ ውስጥ ገብተህ ስኬታማ ትሆናለህ የሚል እምነት የለኝም ግን ጥሩ ነው በርታ አሁን እነ ሶፊም ማረጋኝም የሚሉት ላይ ያልታየው ነገር እዚህ ላይ ምንድነው ከለርህ ጥሩ ነው ሁሉ ነገር ጥሩ ነው ኦክታቮ ምናምን ሜጀር አመራረጥህ ጥሩ ነው ግን ቅላጼዎቹ ከውስጥ ያሉት ውበቶቹ ግን ሁሉም ተደምስሰዋል ቀጥ ቀጥ በሚል አይነት ግን ለጆሮ በማይሰለች በማይከብድ ለጆሮ በሚጥም ሆኗል ግን ቀጥ አርጋቸዋል ነው ቴክኒኮቹ እነሱን ቴክኒኮች ደግሞ ያላረክበት ምክንያት ስለማያምሩ በጥሩ ነገር ተክታቸው አይደለም እሱ ነው አየህ ውድድር ጋር ሲሆን ደግሞ በጣም ከባድ የሚሆነው ስለዚህ የድምር ውጤት ያውጣ መስራት ትችላለህ ይሄን ውጤት ሰጠ በጣም ቅርኛ ላይ ነው የዛሬው ውጤት ቀይ ይሆናል አመሰግናለሁ